በቆቦ ወታደሮች ዛሬም በህዝቡ ላይ ከፍተኛ ድብደባ ፈጸሙ። የከተማ ነዋሪዎች እንደገለጹት የአጋዚ ወታደሮችና የፌደራል ፖሊሶች በወጣቶች ላይ ድብደባ ፈጽመዋል። በርካታ ወጣቶችንም ይዘው አስረዋቸዋል። በተለያዩ ወታደራዊ ሄሊኮፕተሮች የመጡ በርካታ ወታደሮች በከተማዋ ገብተው ባገኙት ወጣት ላይ ሁሉ ድብደባ ሲፈጽሙ እንዲሁም አፍሰው ሲያስሩ ውለዋል። ድርጊቱ ያበሳጫቸው ወጣቶች መንገዶችን በመዝጋት ወደ አካባቢው የሚጎርፉትን ወታደሮች ለመቆጣጠር ችሎ የነበረ ቢሆንም ገዢው ፓርቲ ወታደራዊ ሄሊኮፕተሮችን በመጠቀም ሰራዊት በማመላለሱ ከአቅማቸው በላይ እንደሆነባቸው ተናግረዋል። ወታደራዊ ሄሊኮፕተሮች ሰራዊት ከማመላለስ በተጨማሪ በከተማው ላይ በማንጃበብ ከፍተኛ ስነ ልቦና ጫና ለመፍጠር ሞከራቸው ነዋሪዎች ተናግረዋል። እስካሁን ባለው መረጃ መሰረት ታዳጊ ወጣትን ጨምሮ ከ12 ያላነሱ ወጣቶች ተገለዋል። በቅርቡ የተቋቋመው እና ከወልዲያ እስከ ቆቦ ባለው መስመር ቢራ ለማከፋፈል እንደ መጋዘን ሆኖ ያገለግል የነበረው የሀበሻ ቢራ ድርጅት ህንፃ ተቃጥሏል። በውስጡ የነበሩ 193 ማቀዝቀዣዎች፣ የቢራ ጠርሙሶች እንዲሁም በግቢ ቆመው የነበሩ 2 የጭነት መኪኖች ትናንት ማምሻውን ተቃጥሏል። በአጠቃላይ ከ24 ያላነሱ መኪኖች መውደማቸውን የአይን እማኞች ገልጸዋል። የሀበሻ ቢራ ቆቦ ወልዲያ ያለውን መስመር እና ከቆቦ ማጮ ድረስ ያለውን የሚያከፋፍሉበት መጋዘን ይኮ ቆቦ ላይ ነበረ ትልቁ መጋዘን። እሱን ማካፈልና ማውደም ተችሎ ነበር። በሩቀ ተብሮበት ተገባበት ጊዜ መጋዘኑ ላይ 93 የሀበሻ ቢራ ፍሪጆች ተገኙ። ሁሉም በሳት እንዲቀጠሉ ተደረጉ። ውስጥ የነበሩትን የካሳ መስቀያና ማውረጃ መኪና እና ሙሉ ቢራውን በሳት እንዲቀጠል ተደረገ። ካዘንም በሳት አልተወጣም። ሲወጡ ግን 2 የሀበሻ ቢራ ምርት ማስተባበያ የነበሩ 2 ኦባማዎች እዛው መካዘን ጀርባ ተገኝተው በሳት እንዲቃጠሉና እንዲወድሙ ተደርገዋል። መኪኖቹ ማለት ነው፣ 2 መኪኖች ቀዳማ። እስካሁን ባለው ትክክለኛ መረጃ ከ25 በላይ መኪናዎች ተቃጥለዋል። ይህን ያለው አሁን ግን ተጻፍ አሁን ከመገናኛዎች ከአስር ደቂቃዎች በፊት ሄሊኮፕተሮችና አውሮፕላን መጥቶ ነበር። የከተማዋን ነው ይዞን የነበረው ህዝቡን ለማሸበር መከላከያን ውስጥ ለውስጥ ገብቶ መንገድ ላይ ያገኘን ሰላማዊ ሰው በመድገድ ላይ ይገኛል። ከጥር 12 ቀን ጀምሮ በሰሜን ወሎ ዞን በተለይም በወልዲያና ቆቦ በነበረው ህዝባዊ አመጽ በትንሹ 19 ሰዎች ተገለዋል። የባዕደን ከፍተኛ አመራሮች ከቀኑ 5 ሰዓት ላይ ስሪንቃ ከሚባል ከቆቦ 5 ኪሎ ሜትር በርቃ በምትገኝ አነስተኛ ከተማ ላይ በሄሊኮፕተር መግባታቸውም ታውቋል። በሌላ በኩል በመቶዎች የሚቆጠሩ የወልዲያ ከተማ ወጣቶች ባነርና ቲሸርቶችን አሰርቶ የሚካኤል ታቦትን ሲያጅቡ የተገደሉትን ቤተሰቦች ለቅሶ ለመድረስ በዝግጅት ላይ ቢሆኑም ወደ ለቅሶ ቤት የሚሄዱ ከሆነ እርምጃ እንደሚወሰድባቸው ከአስተባባሪዎች ተገልጾላቸዋል። ወጣቶቹ ዝግጅቱን ለሌላ ቀን ማስተላለፋቸውን ጋዜጠኛ ጌታቸው ሽፈራው በፌስቡክ ገጹ ላይ አስፍሯል። በሌላ በኩል ዛሬ ጥር 18 ቀን 2010 ዓ.ም ወልዲያ ላይ በቴዎድሮስ አገር አንፈራም ወያኔ ይውደም የሚሉና ሌሎችም ጥሪዎችን የሚያስተላልፉ ወረቀቶች ተበትኖ በመገኘታቸው እንዲሁም የገብርኤል ታቦት የሚወጣበት በመሆኑ ወልዲያ ከተማ ላይ ከፍተኛ ቁጥጥር እየተደረገ ይገኛል።